ከላይ በቪዲዮ በመታየት መልኩ እንደአያ እየተከተከቱ ያሉት የዋቻሞ ዩኒቨርሲቲ የዘንድሮ አመት ተመራቂ ተማሪዎች ናቸው። ተማሪዎቹ እንደነገሩኝ ከሆነ በዚህ መልኩ እንዲከተከቱ ያስደረጋቸው ወይም ደግሞ የጠየቁት ጥያቄ ዘንድሮ ትምህርት ሚኒስቴር ለሁሉም የመንግስትና የግል የከፍተኛ ትምህርት ተቋማት ለተመራቂ ተማሪዎች በአመቱ መጨረሻ ላይ የመውጫ ፈተና እንደሚፈትን አሳውቋል። ታዲያ በቅርቡ በእንትን ባለው መረጃ መሰረት ትምህርት ሚኒስቴር ይፋ ባደረገው መረጃ መሰረት ኤግዚት ኤግዛም ወይም ደግሞ የመውጫ ፈተናውን ያለፉ ተማሪዎች ብቻ ናቸው መመረቅ የሚችሉት ተብሏል። ይህንን በመቃወም ተማሪዎቹ የወደቀም ያለፈም የግራጁዌሽን ሴሪሞኒው ላይ ይካፈል የሚል ጥያቄ ጠይቀው ነበር የዋቻሞ ዩኒቨርሲቲ ተማሪዎች። በዛሬው ዕለት ለዚህ ጥያቄ የተሰጣቸው ምላሽ ከላይ በምታዩት መልኩ ነው።